እሺ አሁን እዚህ ጋር እንትን እንደምታዩት ከሆነ ይሄን ነው ባለፈው ያቆም በድጋሚ እንኳን በሰላም መጣችሁ እና አሁን እዚህ ጋር እንትን ናት እቺ ኢንክሪመንት ናት። ይሄ ባለፈው እንዳየነው ከሆነ አሁን እቺን በሌላ አገላለጽ ስትገልጿት ሴሚኮሎን እናድርግበትና በሌላ አገላለጽ ስንገልጻት ማለት ናት ብለናል። ቢ እኩል ይሆናል ስፔስ እናድርግበት እንዲነበበን ቢ ፕላስ ሲ እንደዚህ ማለት ነው። ስለዚህ ከቢ ላይ የሲን ቫልዩ እየጨመርንበት ነው፣ የኢንክሪመንት ነው። ለዛ መሰለኝ እዚህ ጋር ምን ይላቸዋል ምስል ዘ ቬሪሽን ኦርደር ራይት ቱ ሌፍት ሶ ፈርስት ይሄን የሚሰራ ከዛ በኋላ የዚህ ቫልዩ ለኤ ይሰጣል ነው እያልን ያለ። አሁን እዚህ ጋር እንደምታዩት ከሆነ ሌሎቹ እንዳለ ሌፍት ራይት ይልና ይሄኛው ቦዝ ይልና ይሄን ስንደርስበት ነው ያለን። እችን ግን ራይት ቱ ሌፍት ይላል ማለት ነው። እዚህ ጋር እንደምታዩት ይሄ ፕላስ ፕላስ የሚለው ኢንክሪመንት ነው እና እንደተረዳሁት ከሆነ ፕላስ ፕላስ በእርግጥ ለአንድ ለመጨመር ነው። ነገር ግን እዚህ ጋር የሲን ቫልዩን ያህል ነው ለቢ የሚጨምርላት እዚህ ጋር ማለት ነው። ዞሮ ዞሮ ኢንክሪመንት ነው፣ በአንድ አይጨምርም ነው እንጂ ዞሮ ኢንክሪመንት ነው እና እንደዛ ነው የተረዳሁት። እና መጀመሪያ ምን ያደርጋል መሰላችሁ? ለምሳሌ እዚህ ጋር ራሴ ነኝ የጨመርኳት የኤ ቫልዩ አንድ ብትሆን የቢ ቫልዩ ሁለት ቢሆን የሲ ቫልዩ ከዚህ ቆይ እስከዚህ ችን እናጥፋት ገና እንሰራታለን። የኤ ቫልዩ አንድ ቢሆን ለምሳሌ የኤ ቫልዩ አንድ ቢሆን ስለዚህ ቆይ ኤን አሁን ረስተናታል ኤን ትተን ነው መጀመሪያ ይሄኛውን ብቻ ነው እየሰራን ያለን። ስለዚህ ኤን ትተን እየሰራን ያለን ይሄኛውን ብቻ፣ ምክንያቱም ራይት ቱ ሌፍት ስለሚለን በዚህ ጊዜ በኢንክሪመንት ጊዜ ከዛ የቢ ቫልዩ ሁለት ናት፣ የሲ ቫልዩ አራት ናት። ስድስት ለቢ ስንት ይሆናል ማለት ነው? የቢ ቫልዩ አሁን ስንት ሆነ ማለት ነው? ስድስት ሆነ ማለት ነው። እሺ ከዛ በኋላ ቢ ስድስት ከሆነች በኋላ ኤ እኩል ይሆናል ቢ ይሆናል ማለት ነው አይደል? ስለዚህ ኤ እኩል ይሆናል ቢ ይሆናል። ቢ ደግሞ አድጋለች፣ መጀመሪያ ሁለት ነበረች ወደ ስድስት አድጋለች። ስለዚህ የኤ ቫልዩ ስንት ይሆናል ማለት ነው? ኤ እኩል ይሆናል እሷም ስድስት ሆናለች ማለት ነው። እሺ ሲምፕል ታይፕ ኮንቨርዥን ይሄ ደግሞ ካስቲንግ የምንለው ነው። የቫልዩ ብዙ አይነት ካስቲንግ ነው ያለ፣ ስታቲክ ምናምን የሚባል ካስቲንግ አለ። ይሄ ግን ሲምፕል ታይፕ ኮንቨርዥን ወይም ካስቲንግ ነው። የቫልዩ ኢን ኤኒ ኦፍ ዘ ቢልቲን ታይፕስ ዊ ሃቭ ሲን ሶ ፋር ካን ቢ ኮንቨርትድ ታይፕ ካስት ቱ ኤኒ ኦፍ ዘ አዘር ታይፕስ። ፎር ኤግዛምፕል የትኛውም እስካሁን ያየናቸው ዳታ ታይፖች ወደ ሌላ መቀየር ይችላሉ እያለን ያለ 3.14 አሁን ወደ ኢንቲጀር ይሄ ካስት በምናደርግበት ጊዜ ካስት የሚደረግ እንደዚህ ነው። የእንትኑ ቫልዩ 3 ይሆናል ማለት ነው። እንዲሁም ደግሞ ሎንግን ደግሞ ካስት በምናደርግበት ጊዜ ወደ 3 ይቀይረዋል። እቺን ኤል ለምን እንደጨመራት አልገባኝም። ደብሉን ደግሞ በ2.0 ያስቀምጠዋል። ካራክተር 122 ደግሞ ካር 122ን እንትን ኢንቲጀር 122ን ወደ ካራክተር ሲቀይራት ኮንቨርትስ 122 ቱ ካር ሁዝ ኮዲስ 122 ወደ ሆነው ካር ይቀይራታል ነው እያልን ያለ። ስለዚህ 122 የሆነች ሌተሯ ትወጣለች ማለት ነው። እስኪ እቺን ሞክራት። እሺ ፕላስ ሲ እዚጋ መጀመሪያ ኢንት ኤክስ የሚባል እንፍጠርና ከዛ 122 ሰጠነው ቫልዩ። ከዛ ኢንት ካር የሚባል እንፍጠርና ይቅርታ እሱን ካር ሲ እንበለውና ከዛ ለሱ ቫልዩ ልንሰጠው ነው። የምንሰጠው ቫልዩም ወደ ካር ነው የምንቀይረው። ወደ ካር ቀይረን ነው ቫልዩ የምንሰጠው ኤክስም ማለት ነው። ከዛ ሲ አውት ሲ እንበለው። ስለዚህ አስኪ ኮድ ላይ ያለችውን ያወጣልናል ብዬ ተስፋ አደርጋለሁ። እሺ 122 ላይ ያለችውን አስኪ ኮድ ላይ እሷን ያወጣልናል ማለት ነው። ስለዚህ 122 ላይ ያለችው ዜድ ናት፣ ስሞል ዜድ ናት። ስለዚህ እንደምታዩት ስሞል ዜድን አወጣልን ማለት ነው። እሺ ከዛ በኋላ አንሳይንድ ሾርት የሚለው አንሳይንድ ማለት ሳይን የሌለው ማለት ነው። ኔጌቲቭ ቁጥር የሌለው 3.14 ነጥቡን ይጥልና
ያው ሾርት ትችላለች ምንም እንኳን 2 ባይት ትሆን 3 ነው የመቻል አቅም አላት። ምክንያቱም 3 በ2 ባይት መገለጽ ስለሚችል ማለት ነው። ያን ያህል ትልቅ ቁጥር ስላልሆነ እና ወደ 3 ይቀይሯል። አስቹን ቤዚክ ኤግዛምፕልስ ቢልቲን ታይፕ አይደንቲፋየርስ ካን ቢ ዩዝድ አስ ታይፕ ኦፕሬተርስ። ታይፕ ኦፕሬተርስ አር ዩናሪ ኤግዛምፕል ቴክ ኦን ኦፕራንድ አፒር ኢንሳይድ ብራኬትስ ቱ ዘ ሌፍት ኦፍ ዜሮ ኦፕራንድ። ታይፕ ኦፕሬተሮች ዩናሪ ናቸው ነው እያሉን ያሉ አንድ ብቻ ስለሆኑ ማለት ነው። ቅንፉ ብቻ ነው ያለ ለዛ ነው። እሺ ዚስ ኢዝ ኮልድ ኤክስፕሊሲት ታይፕ። ይሄኛው ያየነው ኤክስፕሊሲት ነው ማለት ራሳችንን እንትን የምንለው when the type name is just one word an alternative notation may be used in which the brackets appear around the operand። ሌላም ኦልተርኔቲቭ ሜተድ አለ። አሁን እኔ ቅድም ያሳየኋችሁ ማለት ነው እችን ነው እንትን ነው እንትን በቅንፍ ውስጥ ያስገባት ነገር ግን ቁጥሩን በቅንፍ ውስጥ ማስገባት ይቻላል። በዚህ ኬስ ቁጥሩ የተባለው ኤክስ ነው። ምክንያቱም ኤክስ እንደ ቫልዩ ነው እንጂ የምታየው ኤክስ መባሉን አይደለም ማየት ያለባችሁ። ይሄ ቁጥሩ እንደዚህ ብታደርጉትም ተመሳሳይ ውጤት ነው የሚሰጣችሁ ማለት ነው። ዜድ እና እንደዚህ ማድረግ ትችላላችሁ፣ እንደዛኛው ማድረግ ትችላላችሁ። ፈተና ላይ ሊመጣ ይችላል። ያኔ በደንብ አስተውላችሁ ሰው። በተጨማሪ ደግሞ ኢን ሰም ኬዝስ ሲ ፕለስ ፕለስ ኦልሶ ፎርም ኢምፕሊሲት ታይፕ ኮንቨርዥን። ኢምፕሊሲት ደግሞ ራሱ የሚቀይራቸው አሉ ማለት ራሳችን ሆን ብለን ሳይሆን ራሱ ማለት መቀየር ወዳለበት ቀይሮ ያስቀምጣቸዋል። ዚስ ሀፕንስ ዌን ቫልዩስ ኦፍ ዲፈረንት ታይፕስ አር ሚክስድ ኢን አን ኤክስፕሬሽን። ኤክስፕሬሽን ላይ ቅድም ያልኳችሁ በቅንፍ ላይ ያለ ኤክስፕሬሽን ያልኳችሁ ትክክል ነኝ። እና አሁን ደብል ዲ ኢኩል ይሆናል አንድ በምትሉበት ጊዜ ዲሪሲቭስ አሁን ደብል ማለት ነው ሲያስቀምጥ አንድ ብሎ ሳይሆን የሚያስቀምጠው 1.0 ብሎ ነው የሚያስቀምጠው ሲያስቀምጠው ማለት ነው። ኢንት ደግሞ ሲያስቀምጠው ምንድነው ነጥቡን ጥሎ ነው የሚያስቀምጠው 10 ብሎ ነው የሚያስቀምጠው። እንትን ደግሞ ይሄ አሁን እቺ ደብል ናታ ዲ ደብል ናት። ስለዚህ 1.0 ስለሆነች አይ ደግሞ 10 ስለሆነች 11 ነው አይ ውስጥ የሚቀመጥ ማለት ነው። ነገር ግን አሁን እሱ እያለ ያለ ሪፕሬዘንት ሲያደርገው ምንድነው እያለ ያለ ከደብል ጋር እየተደመረች ከእንትን ጋር እኔ እንደዚህ ያለ የሚያስኩት ግን እሱ እያለ ያለ እችን ወደ ምን ይቀይራታል አለ ወደ ደብል ይቀይራታል። ወደ ደብል ካስት ያደርጋትና ከዛ በኋላ ከካስት ከደብል ጋር እየተደመረች ስለሆነ ከዛ 11.0 አድርጎ ያስቀምጧል ነው የሚል። መጀመሪያ አይን ወደ 10.0 ቀይሮ ከዛ በኋላ ዲ ደግሞ 1.0 ነበረች እንደዛ ነው የሚል። እኔ ግን የተረዳሁት የነበር እንዴት ነው እቺ 1.0 ናት። ከዛ በኋላ 10 ሲጨመርባት ምን ትሆናለች 11.0 ትሆናለች። በሁለት እናንተ በተመቻችሁ ያዙት ግን ትክክለኛው ይሄ ነው እያለን ነው ያለ። ሶ ኢትስ ኮንቨርትድ ቱ ኢንት አሁን ኢንት ዲሞትድ ቢፎር ቢንግ አሳይንድ ከዛ ወደ 11.0 ቢቀይረው እንኳን ዲሞትድ ይሆናል። ዲሞትድ ማለት ይቀንሳል ወደ ታች ማለት ነው። 11.0 ቢሆን እንኳን ዜሮውን ይጥልና 11ን አይ ላይ ያስቀምጥልናል ማለት ነው። ዛብ ሩልስ ሪፕሬዘንት ሰም ሲምፕል በት ኮመን ኬዝ ፎር ታይፕ ኮንቨርዥን። እሺ ስለ ስቴትመንቶች ነው። ብዙ አይነት ስቴትመንቶች አሉ። ብራንቺንግ ስቴትመንቶች አሉ፣ ኢፍ ስቴትመንት አለ፣ የተለያዩ ስቴትመንቶች አሉ። ብቻ ስቴትመንት ምንድነው በሴሚኮለን የሚያበቃ ብላችሁ ማያስ ትችላላችሁ። ለጊዜው የተለያዩ አይነት ስቴትመንቶች አሉ እና ስታዩት ያኔ ምን እንደሆነ ትረዱታላችሁ። ኢንፑት አውትፑት ስቴትመንትስ ኢንፑት አውትፑት ስቴትመንት ዘ ሞስት ኮመን ዌይ ኢን ዊች ኢንፑት አውትፑት ስቴትመንት የምንለው ዲስፕሌይ ለማድረግ የምንጠቀምባቸው ሲአውት እያል እንዲሁም ደግሞ ከዩዘር ለመቀበል የምንጠቀምባቸው ሲኢን እያልን የምንጠቀምባቸው ናቸው። ዊዝ አውትሳይድ ወርድስ ስሩ ሲምፕል ካራክተር ኦሪየንትድ ኢንፑት አውትፑት IO operations C++ provides two useful operators for this purpose። ይሄ ግሬተር ዛን እና ሌዛ ነው የምንለው ነው። ይሄኛው ለመቀበል ነው፣ ይሄኛው ደግሞ ዲስፕሌይ ለማድረግ ነው። we have already seen examples of ሰዓታችን አለቀ እያለን ነው። መጽሐፎች ምናምን ከፈለጋችሁ ቴሌግራም ቻናል ፈጥራለሁ እዛ ላይም ጆይን አድርጉ። ሊንኩን ዲስክሪፕሽኑ ላይ ያስቀምጥላችኋለሁ። ሰብስክራይብ አድርጉ። ከወደዳችሁት ደግሞ ሼር አድርጉት፣ ላይክ አድርጉት። በቃ በሚቀጥለው ካቆምንበት እንቀጥላለን። ስላዳመጣችሁን ከልብ አመሰግናለሁ።